የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች፣ በዕለቱ ልዩ መረጃችን በሩሲያ ዩክሬን ጦርነትና በቻይና ታይዋን አሜሪካ የጦርነት ግብግብ ዙሪያ የወጡ አሁናዊ መረጃዎችን በዝርዝር የምትሰሙ ይሆናል። ሰብስክራይብ፣ ላይክ፣ ሼር በማድረግ እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። በዶንባስ ጦርነት እየተፋፋመ መሆኑ ተገልጿል። የሩሲያ ጦር በአየር በምድር ጥቃት እያደረሰ ይገኛል። ዩክሬን ወታደሮቿ ለማመን በሚከብድ የድል ግስጋሴ ላይ መሆናቸውን አስታውቃለች። የቻይና ጦር ሁሉን አቀፍ የጦርነት ልምምዱን ማጠናቀቁ ተገልጿል። ደሴቲቱ በተራዋ ልምድ ጀምራለች ተብሏል። ታይዋን በልምድ ወቅት አሜሪካ ሰራሹን ከባድ መድፍ ወደ ቻይና በኩል እንደተኮሰችም ተገልጿል። ታይዋን ቻይናን አትፈራም፣ ዛቻን መቋቋም ያስፈልጋል በማለት የታይዋን የመከላከያ ሚኒስቴር ተናግረዋል። ወታደራዊ ተንታኙ የተፈራው ጦርነት የመጀመሩ ነገር አይቀሬ መሆኑንም እየገለጹ ይገኛል። እነዚህና ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል። ታይዋን ቻይና ለወረራ እየተዘጋጀች መሆኑን አስታውቃለች። በየትኛውም ጊዜና ሰዓት ጥቃት ልሰነዝርብኝ ትችላለች በማለት በፍርሃት ገልጻለች። ደሴቲቱ አሜሪካና ምዕራባውያን በአስቸኳይ እንዲደርሱላት አሳስባለች። በቅርብ ርቀት ላይ ያሉ የአሜሪካ የጦር ሰፈሮች ታይዋንን ከወረራ ለማዳን በጠንቀቅ ላይ መሆናቸውን አንድ የአሜሪካ ከፍተኛ ባለስልጣንም ተናግረዋል። ደሴቷ ማክሰኞ ዕለት የባህርና የአየር ጥቃትን ጨምሮ የተለያዩ ወታደር ልምዶችን እንደጀመረች ማስታውቃለች። ቻይና የአሜሪካ ምክር ቤት ቃል አቀባይ ናንሲ ፔሎሲ ጉብኝት ሰበብ አድርጋ ወረራ ለመፈጸም እየተንቀሳቀሰች ነው ሲሉም የታይዋን የውጭ ጉዳይ ሚኒስትር ጆሴፍ ው ተናግረዋል። ሚኒስትሩ ቻይና ለታይዋን ወረራ እየተዘጋጀች መሆኑንም ገልጸዋል። በታይዋን የባህር ወሽመጥ በኩል ዓለም አቀፍ ድጋፍ ሰላም እንዲያስከብርም ጠይቀዋል። በታይዋን የህዝብ ሞራል እንዲዳከም በማሰብ ቻይና መጠነ ሰፊ ወታደራዊ ልምምድ፣ የሚሳይል ጥቃት፣ የሳይበር ጥቃትና የተዛባ መረጃ ዘመቻ እንዲሁም የኢኮኖሚ ግዳጅ እያካሄደች መሆኑን አስታውቃለች። የታይዋን ውጭ ጉዳይ ሚኒስትር አክለውም የባላስቲክ ሚሳይሎች መወንጨፍ፣ በታይዋን ዙሪያ በሚገኙ ሰማይና ባህሮች ላይ የባህርና የአየር ጥቃትን መፈጸም ጨምሮ በአራት ቀናት ውስጥ በቻይናውያን የተደረገው የደሴቲቱ ትልቁ ልምምድ ከተጠናቀቀ በኋላ ውጥረቱ መጨመሩን ተናግረዋል። የፔሎሲ ጉብኝት ካበቃ በኋላ ቻይና ከአሜሪካ ጋር አንዳንድ የሀሳብ ልውውጥ መስመሮችን ማቋርጣለች። ከእነዚህ መካከል ወታደራዊ ውይይቶችና በአየር ንብረት ለውጥ ዙሪያ የነበሩ ውይይቶች ይገኙበታል። ታይዋን ማክሰኞ ዕለት ለረጅም ጊዜ የሚዘልቀውን ወታደራዊ ልምምድ እንደጀመረችም ተገልጿል። በደቡባዊ የፒንግቱን ግዛት ከፍተኛ መድፍ ወደ ባህሩ ተኩሳ ነበርም ተብሏል። የአሜሪካ የፖሊሲ ጥበቃ ሚኒስቴር ምክትል ሚኒስትር የሆኑት ኮሊን ካል በመጪዎቹ ሳምንታት አሜሪካ ወታደሮቿን በታይዋን የባህር ወሽመጥ በኩል ጉዞ ማድረጋቸውን እንደሚጀምሩ መናገራቸውንም ሮይተርስ ዘግቧል። የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ዋንግ ዌንቢን ቻይና በግልጽና በሙያና የተለመደ ወታደራዊ ልምምድ እያካሄደች እንደሆነ በመግለጽ ታይዋን የቻይና አካል ነች፣ መልሳም ትሆናለች በማለት ዝተዋል። ይህ በእንዲህ ያለ ታይዋን ቻይናን አትፈራም፣ ዛቻ መቋቋም ያስፈልጋል በማለት የታይዋን የመከላከያ ሚኒስትር ተናግረዋል። የታይዋን ውጭ ጉዳይ ሚኒስትር ጆሴፍ ው የሺ ጂንፒንግ ኃይሎች ወታደራዊ ልምምዶችን እየጨመሩ በሄዱ ቁጥር የታይዋን ሉዓላዊነትና ነጻነት ስጋት ከመቼም ጊዜ በበለጠ ከባድ ነው ብለዋል። ከሲኤንኤን ጋር ባደረጉት ቃለ ምልልስ የአሜሪካ ምክር ቤት ተናጋሪ ናንሲ ፔሎሲ ታይዋን ከመጎብኘታቸው በፊትም እንኳን ስጋቱ ሁልጊዜም ነበረ ብለዋል። የቻይና ወታደራዊ ስጋት ምንጊዜም በዚህ ነበረ እና መቋቋም ያለብን እውነታ ይህ ነው ብለዋል። የታይዋን ውጭ ጉዳይ ሚኒስትር የጦርነት ልምምድ ለወረራ መነሻ እንደሆነ ቢገልጹም ታይዋን እንደማትፈራ ተናግረዋል። ቻይና በእርግጥ ከታይዋን ጋር ጦርነት ልትጀምር ትችላለች የሚል ስጋት አለኝ በማለትም ይህ አይነቱ ባህሪ ሁኔታዎችን እያበላሸ ነው ብለዋል። የቻይና የጦርነት እንቅስቃሴ በዚህ ክልል ሰላምና መረጋጋትን እያበላሸ ነው፣ ተቀባይነትም ሊኖረው አይገባም ሲሉ ጠቅሰዋል።
የቻይና ወደ ሌላ አካባቢ መሄድ ለቀረው የምዕራብ ፓስፊክ ክፍልም ችግር ሊያስከትል እንደሚችልም አበክረው ተናግረዋል። ቤጂንግም የንግድ ማዕቀቦችን በማሳወቁና በታይዋን መንግስት ድረገጾች ላይ የሳይበር ጥቃት በመፈጸም በታይዋን ላይ ጫና አፋፍማለች ብለዋል። የውጭ ጉዳይ ሚኒስትሩ ጨምረውም እነዚህ እርምጃዎች ሩሲያ በዚህ ዓመት መጀመሪያ ላይ በየካቲት ወር ዩክሬንን ከመውረሯ በፊት ከወሰደችው ጋር ተመሳሳይ እንደሆነ ተናግረዋል። ከፔሎሲ ጉብኝት በፊትም የታይዋንን የውስጥ ውሃ የራሱ ግዛት አድርጎ ለማወጅ አስቦ ነበር ብለዋል። ቻይና አሁን እያደረገች ያለው ወታደራዊ ልምምድ እኛን ለማስፈራራት ነው። ይህን ለመቋቋም ደግሞ ከሁሉ የተሻለው መንገድ ቻይናን እንደማንፈራት ማሳየት ነው ብለዋል። ወደ ሩሲያ ዩክሬን ጦርነት አሁናዊ መረጃዎች ስናልፍም በዶንባስ ጦርነት እየተፋፋመ መሆኑ ተገልጿል። የሩሲያ ጦር በአየር በምድር ጥቃት እያደረሰ ይገኛል። ማክሰኞ ሩሲያ በዩክሬን ከተሞች ላይ ከባድ የቦምብ ጥቃት እንደፈጸመች ተገልጿል። የዩክሬን ባለስልጣናት በምስራቃዊ ከተማ በዶኔስክ አቅራቢያ ከፍተኛ ውጊያ እየተደረገ መሆኑን ሪፖርት አድርገዋል። የዩክሬን ባለስልጣናት የሩሲያ ወታደሮች በኢንዱስትሪ የበለጸገችውን የዶንባስ ክልል ለመቆጣጠር ሲሉ ጥቃት እየሰነዘሩ መሆኑን ገልጸዋል። በአካባቢው ያለ ሁኔታ ውጥረት የበዛበት ነው። የጦር መሳሪያ በመላው የፊት መስመር ቋሚ ነው ብለዋል። የዶኔስክ የክልል አስተዳዳሪ ፓቭሎ ክሪሌንኮ ለዩክሬን ቴሌቪዥን እንደገለጹት የሩሲያ ጦር በአየር ላይ ከፍተኛ ጥቃት እየሰነዘረ ይገኛል። ጠላት አይሳካለትም፣ የዶኔስ ክልል በዩክሬን ኃይሎች እጅ አትወጣም ብለዋል። በሰሜን ምስራቅ ካርኪቭ ዙሪያ የዩክሬን ወታደሮች የዶንቫንክን ከተማ ከሩሲያ ኃይሎች እንዳስለቀቁና ወደ ኢዚያም እየገሰገሱ እንዳሉም የዩክሬን ፕሬዝደንታዊ አማካሪ ኦሌክሲ አርስቶቪች ተናግረዋል። ሁኔታው በጣም የሚገርም ነው። የዩክሬን ኃይሎች በጣም በተሳካ ሁኔታ እየገሰገሱ ነው። ሩሲያ የለቀቀችውን መሬት መልሳ ለማግኘት ያደረገችው ሙከራ አልተሳካም ብለዋል። ዩክሬን በመጨረሻም በሩሲያ ኃይሎች ከበባ ትፈጽማለች ሲሉም ተናግረዋል። በደቡብ ምስራቅ የሚገኙት የዩክሬን ኃይሎች የሩሲያን የአቅርቦት መስመሮችን ለማደፍረስ ሲሉ በዲምፕሮ ወንዝ ላይ በሚገኘው አንቶኖቭስኪ ድልድይ ላይ እንደገና ጥቃት መሰንዘራቸውም ተገልጿል። ድልድዩ ከባድ ጉዳት እንደደረሰበትም ባለስልጣናቱ ተናግረዋል። በተመሳሳይ መረጃ ፑቲንና ዘለንስኪ የሚገናኙበት ምክንያት እንደሌለ ሩሲያ አስታውቃለች። ሁለቱ ፕሬዝደንቶች መገናኘት ካለባቸው እንኳን ተደራዳሪዎቹ ስራቸውን ካጠናቀቁ በኋላ ነው ተብሏል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ፕሬዝደንት ፑቲን ከዩክሬኑ አቻቸው ጋር የሚገናኙበት ምንም መሰረት እንደሌለ ለጋዜጠኞቹ ተናግረዋል። ፔስኮቭ መሪዎቹ መገናኘት ካለባቸው እንኳን የሚገናኙት የተሰየሙ ተደራዳሪዎች ስራቸውን ከሰሩ በኋላ ብቻ እንደሆነ ጠቅሰዋል። ሩሲያና ዩክሬን ከጦርነት በኋላ ድርድር የጀመሩ ቢሆንም እስካሁን ግን ትልቅ ለውጥ ያመጣ ውሳኔ አልተወሰነም። የቱርኩ ፕሬዝደንት ራሲብ ጣይብ ኤርዶጋን ጦርነት ውስጥ የገቡት የሁለቱ ሀገራት መሪዎች ተገናኝተው እንዲመክሩ ሀሳብ አቅርበው ነበርም ተብሏል። ይሁንና ቃል አቀባይ ዲሚትሪ ፒስኮቭ ፑቲን ከዩክሬን አቻቸው ጋር ሊነጋገሩ ቢችሉ እንኳን ተደራዳሪዎቹ የሰጣቸውን የቤት ስራ ሰርተው ካጠናቀቁ በኋላ እንደሆነ ጠቅሰዋል። ሁለቱን ወገኖች የተጀመረው ድርድር ውጤት አለማምጣቱን ቢናገሩም ውጤት ላለመገኘቱ ግን እርስ በርስ ግን እየተወነጃጀሉ ይገኛል። ዲሚትሪ ፒስኮቭም አሁን ላይ እየተደረገ ያለ ንግግር እንደሌለና ለዚህም ተጠያቂዎቹ ዩክሬንን የወከሉ ተደራዳሪዎች እንደሆኑም ገልጸዋል። አሁን ፕሬዚደንት ፑቲን ከዩክሬን አቻቸው ጋር መገናኘታቸው አስፈላጊ አይደለም ያሉት የፑቲን ቃል አቀባይ በዩክሬንም ሆነ በሩሲያ ወገን ያሉ ተደራዳሪዎች ስራቸውን ካጠናቀቁ በኋላ ምናልባት ሁለቱ ፕሬዚደንቶች የመገናኘት እድል ሊኖራቸው ይችላል ብለዋል። ሞስኮና ኬቭ ጦርነቱ ከተጀመረ በኋላ ይፋዊ ድርድር ጀምረው የነበረ ቢሆንም ዩክሬን የሩሲያ ኃይሎች ከክሪሚያ ጭምር እንዲወጡ ጥያቄ አቅርባ ነበር ተብሏል። የዩክሬኑ ፕሬዝደንት አማካሪ ሀገራቸው የሩሲያ ወታደሮች ከክሬሚያና ዶንባስ ግዛቶች እንዲወጡላት እንደምትፈልግ መግለጻቸው ይታወሳል። ይህ በእንዲህ ያለ ሩሲያ የኒውክሌር መሳሪያዎቿ ላይ አሜሪካ ፍተሻ እንዳታደርግ እንዳገደች ተገልጿል። ሩሲያ ስታርት ተብሎ በሚታወቀው ስምምነት መሰረት አሜሪካ በስትራቴጂያዊ የኒውክሌር ጦር መሳሪያ
ጣሪያዎቿ ላይ የምታደርገውን ፍተሻ ለጊዜው ማገዷን አስታውቃለች። የሩሲያ ውጭ ጉዳይ መስሪያ ቤት አሜሪካ እየተጠቀመችብን ነው ባለውና ሩሲያ በአሜሪካ ግዛት ውስጥ የምታደርገውን ተመሳሳይ ፍተሻ መብቷን በመንፈግ መሰል እርምጃ መውሰዱን አስታውቋል። አሜሪካ በበኩሏ የዩክሬን ወረራን ተከትሎ በሩሲያ ላይ ጣሉት ማዕቀቦች በሀገሪቱ መካከል ያለ ሁኔታ ቀይረዋል ብላለች። ሁለቱ ሀገራት የኒውክሌር የጦር መሳሪያዎቻቸውን በተመለከተ ፍተሻዎችን የሚያደርጉበትን ስምምነት በ2011 ነበር ተግባራዊ ማድረግ የጀመሩ ተብሏል። ስታርት በቀድሞ የቀዝቃዛ ጦርነት ተቀናቃዮች አሜሪካና ሩሲያ መካከል ተግባራዊ እየተደረገ ያለ የመጨረሻው የጦር መሳሪያ ቅነሳ ስምምነት መሆኑም ተገልጿል። የሩሲያ ውጭ ጉዳይ ሚኒስትር እገዳው የተላለፈው በስምምነቱ ላይ በተቀመጠው ልዩ ሁኔታዎች መሰረት መሆኑንም ገልጿል። እገዳው የአሜሪካ ፕሬዚደንት ጆ ባይደን ከፕሬዚደንት ቭላዲሚር ፑቲን ጋር አዲስ የኒውክሌር ጦር መሳሪያ ስምምነት ላይ በጋራ ለመስራት ዝግጁ መሆናቸውን ከገለጹ ከአንድ ሳምንት በኋላ መሆኑም ተገልጿል። አሁን በስራ ላይ ያለው ስምምነት 2026 ላይ የስራ ጊዜው ያበቃ ነበርም ተብሏል። ሩሲያ በየካቲት ወር ዩክሬን መውረሯን ተከትሎ በሁለቱ ወገኖች ግጭቱ ወደ ሶስተኛው የዓለም ጦርነት ሊሸጋገር እንደሚችል ማስጠንቀቂያ መስጠትን ጨምሮ ጠባጫሪ ፕሮፓጋንዳዎች ሲሰሙ ቆይተዋል። በአንዳንድ የሩሲያ መንግስት መገናኛ ብዙሃን ሩሲያ ከኔቶ ጋር ውጥረት ውስጥ መግባቷን ተከትሎ ተንታኞች ስለ ሞስኮ የኒውክሌር ጦር መሳሪያ ፉክክር አዘል ንግግሮችን ሲያደርጉም ተደምጠዋል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።